ብዙ ነገር አሳስተሻል። ብዙ ነገር አሳስተሻል። እነስታሊን በዚህ በኩል አማራን አንፈልግም ኢትዮጵያ ስፈርስ ማየት ነው የምንወደው ይላል። በዚህ በኩል ደግሞ አማራው ገናችን ነው ምስኪን ነው እንደዚህ ስለ አማራ ተናግሬ አላቅም ምናምን ምናምን ይያሉ ይበጠረካሉ። አማራን ቆርጥ ማለት በላ አይደል እንዴ መጣው? ምን ቁልቋል ነው እዛ ያለው? ምን ትበላለህ? ድንጋይ ነው እንጂ ምን ትበላለህ? እዛ የአማራን ሊጥ አይደል እንዴ መጣጣው መተ አማራ ክልል ላይ አረለም እንዴ? ያማራን ሊጥ አረለም እንዴ በየቀኑ መጣጣው? forget about ገንዘቡን ተው ከብቶቹን ተው ምኑን ተው ሊጡ ይቀራል እንዴ? ሊጡን ላረለም እንዴ መጣጡት? ያማራ ጥላቻችሁማ ለነጋ ይባልም የህዋት ያማራ ጥላቻ በጣም የተረገማችሁ ናችሁ። የተረገማችሁ የፈለገ ሰው ሁን ጦር ሜዳ የሄደን ሰው የሚተች ሰው ግባ ጦርነት ላድንቀ ጦር ሜዳ የሄደን ሰው የሚተች ሰው እኔ ሰው ነው በያላስም። በኔ ምንም ነገር በትላቸው እነሱ በዚህ በኩል እሺ ሂዱ ሪፈረንደሙ ወይም ደግሞ ባላችሁት ነገር ላይ ተስማምተን ተገንጠሉ ነው ስሙ ሚኒሊክ ሁለኛ ነው። ሚኒሊክን እንዴት እንደሚጠሉት እኮ አቃለው ነው ሁላችንም እናቃለን። ፎጣ ለባሽ ሲሉን የነበረ እኔ ራሱ ፎጣ የሚያምር ፎጣ ገዝቼ የለበስኩበት ገንዘቤን ሁላ ከስክሻለሁ ለፎጣ እነሱን ለማስለቀስ ብዬ እስካቦኝ የሆነ ፎጣ ለብሼ ፎቶ ተነስቻለሁ እመቤቴ መስክሬ። እምቃውት የሆነ ፎጣ ገዝቼ ማቻርጌ ከኮፍዬ ከሱሬ ጋር ምናምን ነገር የማጬ ፎጣ ተነስንሽበታለሁ ያላሉን ነገር የለም ማለት ነው። ልክ አልሳካ ሲላቸው ደግሞ ኢትዮጵያን ይዘን ነው የምንገነጠለው እኛ ስንፈልግ ሚኒሊኬኛ ነው ማለት ተጀመረ። ይሄ ፖለቲካችሁ ያስበላችሁ። እኔ ለትግራይ ልጆች የምነግረው ፈጣሪ መስክሬ ነው ህዋትን አምናችሁ ያስቆረጥማችኋል። እኛ ብንተዋችሁ ኤርትራውያኖች አይናቸውን ገልጸው ነው የሚጠብቋችሁ። ኢትዮጵያ ብትተው ብትምራችሁ ራሱ ኤርትራውያን እንዲህ ብለው ነው የሚጠብቁ። እንድጅ ዞረታይና ወደ ኤርትራ እንድጅ ብለታይና ፈጣሪ መስክሬ ኤርትራውያኖች ዱቄት ነው የሚያደርጉ። አላየም እንዴ? እኔ ትላንትና ቪዲዮን ሳይሆን ባይን የመጣው ኤርትራውያኖች ያኑላ መሳሪያ ህዋት ቀብራ ሄደችውን አውጥተው ለማን ነው የሰጡት? ለኢትዮጵያ መከላከያ ሰራዊት ይኸው ህዋት የቀበረችው ነው። ህዝቧን ልትጨርስበት የሰው ልጅ ነው። የተለያዩ ነገሮች ለሀገሩ ይሰራል። እነሱ ግን የሚሰሩት ተንኮል ስላለ ነገ ችግር ቢፈጠር የኢትዮጵያን ህዝብ እንፈጅበታለን ብለው ያደረጉት ቀብረው የመሳሪያ አይነት ቀብረው ነው ይሉ መርዝ ናቸው። እኔ በእውነት ነው ምላችሁ ምንም ብታረጉላቸው የኢትዮጵያን ህዝብ ከማባላት ከማጋደል ከማጨፋጨፍ ብዙ ነገር ከማረግ ያልተቀየረ አስተሳሰብ ያላቸው እነሱ ናቸው። ምንም ነገር እኔ ደስ የሚለኝ እነሱን ማምጣት ይችላልው። እነሱን አንዴ ሆይ ሆይ በል ህዋት እኮ አሪፍናት ድሮጦ ይመጣሉ ወቀት አምጥቼ ነው መውቀጣቸው። ይሄ ስልታዊ የሶሻል ሚዲያ መውቀጫ መንገድ ይባላል። ታመጣዋል እናንተ እኮ በቃ ጀግና ናችሁ። ሮጦ ይመጣል ወቀት በሶሻል ሚዲያ ነርቭን ተነቅለዋል። ኢትዮጵያም ያሉት ከአርቲስት አልኩ ከሯጭ ከዲያስፖራ ከምን ጀምሮ ኢትዮጵያ ተነካም ብለው ከአለም እስከ አለም ይወጣል። ትንሽ ቅሬታም ቢኖርም ማለት ነው። ቅሬታዬ ምንድነው? ኢትዮጵያ ድምጿን ስታሰማ ዘፈኖች ቢቀሩ ደስ ይለኛል። እንደኔ ዘፈኖች ቢቀሩና የሚደረገውን ነገር በደንብ መሰጃችንን አስተላልፈን ብንመጣ ደስ ይለኛል። ዘፈኑ ይቀር ጊዜው አይደለም።
የምንጨፍርበት ምን የምንልበት ጊዜው አይደለም። ዘፈኑን አስቀርተን የምንፈልገውን ኢንፎርሜሽን አፍንጫቸው ድረስ ነግረን መሆን አለበት። ሌላው ምንድነው? ቀኖች ሲመረጡ የወርኪንግ ዴይስ መሆን አለበት። ቀኖች ሲመረጡ እና ማን ነው ጆ ባይደን ጎልፍ የሚጫወትበትን ቀን መርጠን አይደለም ማድረግ ያለብን። ባይደን ኦፊስ ውስጥ ባለበት ሰዓት ነው ይሄ መደረግ ያለበት። ከሰኞ እስከ አርብ በዓል በሌለበት ሰዓት ነው መሆን ያለበት። ምንድን ነው? ከሰኞ እስከ አርብ ባለው ወርኪንግ ዴይስ ሰዓቱ ትክክለኛ በሆነ በዛ ሰዓት ከተደረገ መሴጁ ራይት አወይ እነሱ ጋር ይደርሳል። እሱ ጎልፍ በሚጫወትበት ሰዓት ሄደን እኛ ብንጮ ብዙ ጥቅም የለው። ብልጥ እንሁን። እነሱ ብልጦች ናቸው። በምን? በተንኮል ህወሓት እኔ ዓለም ላይ አትፈጥረም። በተንኮል አምጥተ ነው መውቀጥ። እነሱ ይምጡ። በኢትዮጵያ እኔ ተስፋ አልቆርጥም። የፈለገ ነገር አንገቴ ይቆረጣል እንጂ ማንም ቢሰድበኝ ኢትዮጵያን አንተ ኢትዮጵያ አይደለም ባንዳን ቢለኝ የፈለገ ማለት ነው፣ ከኢትዮጵያ ፍንክች የሚያደርገኝ ነገር የለም። ሀሳብ ላንስማማ እንችላለን በብዙ ነገር፣ ኢትዮጵያዬን ግን አንተ አትሰጠኝም፣ አንተ አትነጥቀኝም። ይህን አስረግጬ ነው የምነግረን። ለማንም ኢትዮጵያዊ ማንም ሊሰጥ ማንም ሊነጥቅ አይችልም። ግን የእነዚህ ሰዎች ብሬን ዋሽ የማድረግ ችሎታቸው ማንም አይደርስበትም። እስቲ የትኛ ዲያስፖራ ነ ለምሳሌ ኢትዮ 360 መብታችሁ ነው መበጥረቅ። እኔ ለምን ሰው እንደሚጨንቀው ግራ ነው የሚገባ። ሲበጥረቅ ይዋል ወጥቶ በእንግሊዝኛ አንድ ነገር ማለት የማይችለውን አሁን አሜሪካኖች አስበው ነው ኢትዮ 360 የሚሉትን በእንግሊዝኛ አስተርጉመው ተሰቃይተው ቁጭ ብለው ያንተን ነገር የሚያዩል? ሄል ነው። ስራ አተው ኢትዮ 360 የሚበጠረቀውን በእንግሊዝኛ አስተርጉመው ምን ብለው የራሳቸው ስንት ጣጣ እያለ እነሱን ሊሰሙ ነው? ነው ማድረግ ያለብን እውነተኛ ኢትዮጵያዊ ከሆንክ እነሱ ሰዎች ካልተመቹ አለማየት ነው። እኔ በጣም ደምስሮ እስኪገታተር እኔ በእውነት ነው የምልህ፣ እኔ ዘመድኩንም ብዙ መተቸት ደስ አይለኝም፣ አንዳንድ ሀቆች ስላሉት ማለት ነው። በእኔ ሀቁን አልወስድበትም፣ ግን ሽንጡ ደምስሮ እስኪገታተር ወጥቶ ይሄ ቦታ አፋር ነው፣ አፈሩ እውነት የአፋር ነው። የአፋርን መሬት እኮ የላሰ ነው የሚመስል። አፋር ላይ ነው አሁን ዶክተር አብይ አለ የሚባለው። እውነት ፊቱ ጦርነት ከሄደው ለሶስት ቀኑ ነው ዶክተር አብይ። በሶስት ቀኑ አህመድ እንዲመስል ፈልጓል፣ ጭው እንዲል ፈልጓል። በሶስት ቀኑ ዶክተር አብይ እና ፊቱ እንግዲህ እንትን ያለ ይመስላል። ፊቱ ምን ያለ ጦርነት የሄደ ፊት ይመስላል። ጦርነት የሄደ ፊት እንዴት ነው? እኔ መኮንን ጓደኛዬ ነው። አጋጣሚ ሲኖር የሚፖስቱትን ልንገራችሁ፣ ከጦር ሜዳ ሆነው እንዴት እንደሚፖስቱ እኔ ልንገራችሁ። ምን ያደርጋሉ? እንትን ውስጥ ቀጠና ውስጥ የጦር ቀጠና ውስጥ በሆኑበት ሰዓት ይፋለማሉ። ከዛ በኋላ ደግሞ መሳሪያ ማምጣት ካለባቸው ምግቦችን መገዛት ካለበት ምናምን ለግዢ የሚወጡ ሰዎች አሉ። ሲወጡ አንድ ላይ ወጥተው በዛች አጋጣሚ የሆነ ነገር ኢንፎርሜሽን ለህዝብ አስቀብለው ይመለሳሉ። እነሱ ቢጠፉ የጠፉ ተብሎ ደግሞ ሌላ ነገር ውስጥ ሊገባ ነው። ስለዚህ በየጊዜው ኢንፎርሜሽኑን ማምጣታቸውና ለኢትዮጵያ ህዝብ አለን ከጎናችሁ ነን ማለታቸውን እንደ መጥፎ ነገር የሚያዩ ብዙ ሰዎች አሉ። ሲፖስቱ ነው የሚውሉት ምናምን የሚሉ ሰዎች አሉ። ሂድና እስቲ ፖስት ጦር ሜዳ ላይ ሁንና 90 ካሜራ ይተከልልሃል። አንተ ብቻ ጦር ሜዳ ሂድ፣ 90 ካሜራ ይተከልልህ። አንተ ብቻ ጦር ሜዳ ሂድ። አታረጉትም። ጦር ሜዳ የሄደን ሰው የሚተች ሰው እኔ ሰው አይመስለኝም። ፈጣሪ ምስል ጦር ሜዳ ከሄድክ በኋላ የጀግና ቦታ ነው። ያ ቦታ የቱልቱላ ቦታ አይደለም። የምን ቦታ ነው? የጀግና ቦታ። ጦርነት ቦታ ላይ መሄድ ታማኝ በየነ አክብሬ ያለው ማብራዘመ እያንዳንዳችሁ ኃይሌ ገብረ ስላሴ ፈይሳ ልሊሳ
መኩዬ ሰለሞን ቦጋለ ሌለቻቹ ምን መስፍን በቀለ አርቲስት መስፍን በቀለ ማሚላ ሌሎችም አርቲስቶች ግንባር ቀደም የሄዳቹ ደስ በዚህ አጋጣሚ በጣም ብዙ አርቲስቶች ከኢትዮጵያ ወገን ሆነዋል አንዳንዱ ሳያቀም ይተቻለ ቆም ብሎ ማይታስ ይቻላል በሙሉ ግንባር ሄደው በሙሉ ግንባር ሄደው እነ ፍቅር አዲስ እነ ማዲንጎ እነ ታደለ ሮባ እና አርጋኙ ራሽ እያንዳንዱ አርቲስት በታመጣው ግንባር ሄዶ ሞራል ሲሰጡ ነበር አብዛኛው አርቲስት ፕላትፎርማቸውን በሚችሉት አቅም ተጠቅመዋል ቬሮኒካ ለምሳሌ ያደረገችው ነገር የሚገርም ነው አፍሪካ ውስጥ በጣም ብዙ ብር የሚያሰጣት ስራዎች መተውላት ነበር ሀገሬ እንደዚህ የደማች ግን እኔ እጃል ዘፍንም ብላ ያንን ነገር ትተዋለች ሁሉ ነገር ሀገር ሲኖር ነው ብላ ኃይለ ገብረስላሴ ተናገረው ልብን ማደመው ልብን ማስለቅሰው ከሆነ ማንንም ማንንም አለክስ እንዴ እኔ ለአባቴ እግር ላይ ወድቄ አላክ